በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም። የዮሐንስ ንስሐ ድኅረ ገጽ መንፈሳዊ ፕሮግራም አባላት እንዴት ናችሁ? አምላከ ሰላም ቅዱስ እግዚአብሔር ሁላችሁንም በያላችሁበት ይጠብቃችሁ፣ ፍቅሩንና ሰላሙን ያብዛላችሁ በማለት ቀጣዩን የጥያቄ መልስ እንድትከታተሉ እግዚአብሔር ስም አደራ አላችኋለሁ። ጥያቄው እንዲህ ይላል። ሰላም አባቶች እና ሁሉም የክርስቶስ ቤተሰቦች፣ አንድ ሰው ከእምነት ወጣ ወይም እግዚአብሔርን ካደ የሚባለው ምን ሲሆን ነው የሚል ነው ጥያቄው። አንድ ሰው ከእምነቱ ወጥቷል፣ እግዚአብሔርን ክዷል የምንለው ምን ሲሆን ነው እንላለን። እንግዲህ የምንድን ነው የሩጫ መጀመሪያው መራመድ ነው አይደል? ከቆምንበት መሬት ላይ እግራችንን አንስተን አንድ እርምጃ ስንራመድ መሄድ ተጀምሯል ማለት ነው። አሁን ከቆምንበት ምድር ላይ ሁነን የምንደርስበትን ቦታ በሀሳብ ነው ያቀድ ነው። እንደርሳለን ብለን እንሄዳለን ብለን ስራ ግን ተግባር ግን አልተጀመረም ነበር። ተግባር የሚጀምረው ቆምንበት መሬት ላይ አንድ እርምጃ እግራችን ስናነሳ። አሁን እንግዲህ የመድረሳችን ነገር ስንደርስ ነው የምናውቀው፣ መሄድ ግን ጀምረናል። አንድ እርምጃ የምንሄድበት መንገድ ማይነስ አድርገናል፣ ሁለት እርምጃ እንዲህ እያልን የክደትም ጉዞ የማመንም ጉዞ እንዲሁ ነው የሚጀምረው። ከትንሽ ወይም ደግሞ ከወጣኒነት ዝቅተኛ ከሆነ የእምነት ደረጃ ማለት ነው። የእኛ የማመን ብቃታችን ገና ጨቅላ ሕፃናት ልጆች ጨቅላ ልጆች የሚሆኑትን እናያለን። ከራሳቸው ሕይወት ጀምሮ የሚጎዳቸውን ሁሉም ሲፈጽሙ እናያለን። ከእንዲህ አይነት ጉድለት ውስጥ ተነስተን የምንጓዝበት የእምነት ጉዞ በሂደት ነው። ከወጣኒነት ወደ ፍጹምነት ደረጃ የምንደርሰው ክደትም እንደዚሁ ትናንሹን ነገር የምንለው የምንቀውን ከስርዓቱ ከቀኖናው ጀምሮ ነገሮችን ሁሉ እየሸራረፍን እንመጣለን። ይሄ ምን ያደርጋል? ይሄ ምን ይጠቅማል? ይህ እኮ ሰው የሰራው ነገር ነው። ይህ ሰዎች ያመጡት ነገር ነው። ይህ በዚህ ዘመን ነገር የተበተቡት ነው። ይህ እንዲህ ነው እና የክደት ሩጫው ተጀመረ ማለት ነው። የኑፋቄ ሁሉን ነገር ማቃለል። አዎ በቤተ ክርስቲያን ያሉትን መጻሕፍት አሁን በዘመናችን እንደሚባለው መጽሐፍ ቅዱስ ካልሆነ በስተቀር ሌላው ነገር ሁሉ ልብ ወለድ ነው፣ የሰው ሀሳብ ነው፣ እንዴት ይታመናል ብሎ መጽሐፍ ቅዱስን የእግዚአብሔር ቃል አድርጎ መጽሐፍ ቅዱስን መሰረት አድርገው እሱን የሚተረጉሙትን የሚያብራሩትን መጻሕፍት ደግሞ ልብ ወለድ አድርጎ በማሰማት እንግዲህ እንደው እንደ ክደት ካሰብነውማ እኮ እንደ ጠረጣሪ መጽሐፍ ቅዱስ ሲጻፍኝ አልነበር ማለት። ግን መጽሐፍ ቅዱስን አብረን የኖርን ያህል በአይናችን ሁሉ ያየን ያህል የአይን ምስክሮች ሁሉ ያረጋግጥንን ያህል ልናረጋግጥ የምንችልበት መረጃ ግን ስላለን ሌሎቹንም እንደዚሁ ሌሎቹንም እንደዚህ ነው። እንግዲህ በመጽሐፍ ቅዱስ ውስጥ የተካተቱ በዘመኑ ያሉት ከጌታ ጋር ሳይለዩ አገልጋይ የነበሩት ሐዋርያት እነሱ የጻፏቸው መጻሕፍት ሁሉ እንግዲህ ለቅዱስ ጳውሎስ 14 መልእክታት አሉት። ሌሎቹም ቅዱስ ጴጥሮስም፣ ቅዱስ ዮሐንስም፣ ቅዱስ ያዕቆብም፣ ቅዱስ ይሁዳም እነዚህ ሁሉ የራሳቸውን መልእክት ጽፈዋል። በመጽሐፍ ቅዱስ ውስጥ ተካቶ የሚገኙ ከዚህ ውጭ የሆኑ ሌሎች ስፋት ያላቸው ሐዋርያትም ያስተማሯቸው የተናገሯቸው ለቤተ ክርስቲያን አገልግሎት እንዲሰጥ ቀኖና የሰሩባቸው አሉ። ስለዚህ እነዚህን ሁሉ አንቀበልም ብሎ አሻፈረኝ ብሎ እምቢተኛ መሆን
ያው የክደታችን ደረጃ እያሳደግ ነው መንጣት። እንግዲህ እንዳሉት ክደት በስርዓተ ጥምቀት አለማመን፣ በስርዓተ ቁርባን አለማመን፣ በስርዓተ ጥምቀት አለማመን፣ በስርዓተ ጋብቻ አለማመን፣ በጽላት አለማመን፣ በድንግል ማርያም የአምላክነት ወይም ደግሞ ማኅደረ መለኮት ወላዲተ አምላክ መባል፣ ዘላለማዊ ድንግል ናት መባል፣ አማላጅ ናት እናት ናት መባል አለማመን፣ በቅዱሳን ጸሎትና ምልጃ አለማመን፣ በቅዱሳን መላእክት ተራዳይነት አለማመን፣ በአንድነት በሶስትነት አለማመን፣ የባሕርይ አምላክ ኢየሱስ ክርስቶስ አምላክ መሆኑን ከድንግል ማርያም በተዋህደው ሥጋው አለማመን፣ እነዚህ ሁሉ የክደት ሂደቶች ናቸው። እንግዲህ የመጨረሻው የክደት መደምደሚያው ምንድን ነው? እሱ ተነግሯል እኮ መጽሐፍ። መንፈስ ቅዱስ የተሳደበ ምንድን ነው? ኃጢአቱ አይሰረይለትም ሀልወተ እግዚአብሔር ነው። እግዚአብሔር መንፈስ ቅዱስም በዚህ ሁሉ ሂደት ሁሉ አንድ ቀን ወደ ንስሐ ይመለሳል፣ ወደ ልቡ ይመለሳል ብሎ ሳይጨክንብን ዝም ብሎ ያይናል። በቅጽበታዊ ሰዓት እኛን ማጥፋት ስልጣን ያለው አምላክ ማለት ነው። አዎ በምሕረቱና በቸርነቱ እኛን ታግሶ ያየናልና፣ የመጨረሻው ግን መንፈስ ቅዱስ በአንድነት በሶስትነት የሚሰለሰውን የሚቀደሰውን ፈጣሪ ሰማያት ወምድ ጥንተ ዓለም ቅድመ ዓለም የነበረውን ዓለምን አሳልፎ የሚኖረውን አምላክ ሀልወቱን ስንክድ የለም አምላክ ለዚህ ዓለም ለሚታየው ለማይታየውም ስነ ፍጥረት ፈጣሪ መጋቢ ሰራይ የለውም ብለን ስንክድ፣ ይህ እንግዲህ የመጨረሻው መደምደሚያው ነው። ያን ጊዜ ከአድማስ ባሻገር ማለት ነው ክደታችን የመጨረሻ ፍጻሜ ላይ ይተነዋል። ያን ጊዜ በየጥቂቱም ቢሆን ያልተለየን አምላክ ጨርሶ ከኛ ተለይቶን አልፈን እንሰጣለን ማለት ነው። የክደት ልጆች እንሆናለን። የዲያብሎስ ልጆች፣ የሞት ልጆች፣ የጥፋት ልጆች እንባላለን ማለት ነው። እና እንግዲህ ያሉት ነገር በውል ባይረዳንም እንግዲህ ግን ይህ መጨረሻው የእግዚአብሔር አንድነት ሶስትነት መካድ የባሕርይ አምላክነቱን ማለት ነው፣ ሰው የሆነውን አምላክ የባሕርይ አምላክነቱን መካድ የመጨረሻውን ባል እንጂ ቅድም ያልኳቸውን በየደረጃው በሃይማኖታችን የሚፈጸመውን የሚከናወነውን ስርዓት ሁሉ እየሸረሸሩ እያቃለሉ እየደፈሩ መምጣት ሁሉ ቅድም ያልኩት የክደቱ ሩጫ ተጀምሯል ማለት ነው። የኑፋቄው ይሄን ማለት እንዲያውቁት ነው። ለሁሉም ነገር ቤተሰቦች ስለሆን እንደ ሌሎቹ አባላቶቻችን በውስጥ መስመር ደግሞ ተገናኝተን መወያየት እንችላለን። እግዚአብሔር ከፈቀደም በአካለ ስጋ መጥቶ መመካከት፣ ለሁሉ ነገር የጊዜ ቀጠሮ እየሰጠን እንቅልፍ አጥተንን ስንባትት ስንቃተት እንኖር የለም እንዴ? ከዚህ ለሚከብረውና ለሚበልጠው በእግዚአብሔር ዘንድ ለምናገኘው ክብር ማለትም ገንዘብ፣ ዋጋ፣ እውቀት ለማይገዛው ነገር ደግሞ የበለጠ መስራት ስላለብን ተገናኝተን የምናወራም መልካም ነው እላለሁ።